እናንተ ጋር እንቆይ ብለ የመጡ ሰዎች አሉ። ለማነጋገር ሙከራ ተደርጓል። ዞሮ ዞሮ ድንበራችንን የሚያሰጋ ነገር አይፈጠርም። በአርሶ አደር መካከል ከኬንያም ከደቡብ ሱዳንም አልፎ አልፎ የሚያጋጥሙ ችግሮች ያሉ ቢሆንም አሁን ቅድም ባነሳሁት አሰፋፈር አንዱ ትኩረት የሰጠው የደቡብ ምዕራብ ኢትዮጵያ ስለሆነ በኮንትሮባንዱም በዚህም ጉዳይ አብዛኛው ጉዳይ መልክ ያዘ ይሄዳል በያስባለው ከደቡብ ሱዳን መንግስት ጋር ተነጋግረን እየተወያየን በጋራ ልንፈታው የተግባባንበት ጉዳይ ነው። ሸኔን በሚመለከት ለተነሳው ጥያቄው እንዳነሱት ላለፉት 4-5 አመታት ወለጋ አካባቢ ልማት እንዳይሰራ ሰዎች እንዲፈናቀሉ እንዲገደሉ ብዙ መጎሳቀል ያመጣ ግጭት ነው። ይሄ ግጭት በሰላም እንዲፈታ መንግስት ከፍተኛ ፍላጎት አለው ብቻ ሳይሆን በባለፈው ስራ አስፈጻሚ በማዕከላዊ ኮሚቴ ተወያይቶ በፓርቲያችን ምክትል ፕሬዝዳንት የሚመራ ኮሚቴ አቋቁሟል። የሰላም ድርድሩን የሚመራ ከቤንሻንጉል ጋር የተሻለ ውጤት ተገኝቷል። ከጋምቤላ ጋር የተሻለ ውጤት ተገኝቷል። ከቅማንት ጋርም እንዲሁ የተሻለ ውጤት ተገኝቷል። የሚቀሩ ጉዳዮች ቢኖሩም ሸኔን በሚመለከት ባለፉት 1-2 ወር ገደማ ከ10 በላይ ሙከራዎች ተደርገዋል። ያስቸገረው ነገር አንድ የተሰባሰበ ፎርስ ባለመሆኑ የምነጋገርባቸው ኃይሎች የተለያየ ሀሳብ እና አቋም ይዘው ስለሚመጡ ነው። የሆነ ሆኖ በእኛ በኩል የኦሮሚያ መንግስት ያቀረበው የሰላም ጥሪ የሚባለው የኦሮሚያ መንግስት ያቀረበው ሳይሆን እንደ ፓርቲ ተወያይተን ወስነን በምክትል ፕሬዝዳንት የሚመራ ኮሚቴ አቋቁመን የዛን ተቀጥያ ነው የኦሮሚያ መንግስት የገለጸው ወይም ያብራራው። እና ሰላሙ የሚጠላው ሰው ይኖራል ብዬ አላስብም፣ ኢትዮጵያዊና ጤነኛ ሰው ከሆነ። ምክንያቱም ብዙ ሰው እየተጎዳ የተፈናቀለ ስለሆነ ሰላሙን ሁሉም ይፈልገዋል የሚል ተስፋ አደርጋለሁ። በእኛ በኩል ግን ጉዳዩ በሰላም እንዲፈታ አበክረን እንሰራለን። ጉዳዩ በሰላም እንዲፈታ አበክረን እየሰራን ተጨማሪ ደግሞ ማፈናቀልና መግደል እንዳይቻልም ኃይሎቻችን በስፋት እዛ አካባቢ ጠንከር ያለ ስራ እየሰሩ ይገኛሉ። ለሰላሙ ግን ጥርጣሬ መኖር የሌለበት ለአገው ሸንጎም፣ ለቅማንትም፣ ለቲፒኤልኤፍም፣ ለኦነግም፣ ለሁሉም የታጠቁ ኃይሎች የኢትዮጵያ መንግስት የሚፈልገው ጉዳዩን በንግግር፣ በምክክር፣ በውይይት መፍታት ነው። መገዳደል አይጠቅምም የሚል የጸና አቋም አለን። የሚያዋጣንም መንገድ እሱ ይመስለኛል። በዚህ አግባብ ቢታይ የሸኔ ጉዳይ እየተመራ እንደሆነ ኮሚቴዎች ተቋቁመው የተነጋገሩ እንደሆነ ውጤቱን በጋራ የምናይ ይሆናል ለማለት ነው። በጥቅሉ ለተከበረው ምክር ቤት ወደ ኢኮኖሚ ጉዳዮች ከመሄድ በፊት ላስገነዝብ አደራ ልንፈልገው ነገር የዓለም ሁኔታ በፍጥነት የተቀያየረ ነው። የእኛም ቀጠና ሁኔታ በጣም በፍጥነት የተቀያየረ ነው። በእኔ ግምት በሚቀጥሉት 6-7 ዓመታት ቢበዛ እስከ 20-30 ባለው ጊዜ ውስጥ የዓለምን 50-60-70 ዓመታት የሚወስኑ ጉዳዮች ይፈጠራሉ ብዬ እገምታለሁ። የሚቀጥሉት 5-6 ዓመታት በጣም ወሳኝ ጊዜዎች ናቸው። በርካታ ነገሮች የሚቀያየሩበት ጊዜ ነው። የኢኮኖሚው፣ የሰላሙ፣ አጠቃላይ መንግስታት ግንኙነት የሚያሳየው ነገር በዓለም ላይ አዲስ ኩነት ሊፈጠር ይችላል። በእንደዚህ አይነት ጊዜ ሰብሰብ ያሉ አርቀው ማሰብ የቻሉ ህዝቦችና ሀገራት ይሻገራሉ። በእንደዚህ ጊዜ ወለም ዘለም ካለ ይበተናሉ። እቺ 5-6 ዓመታት በከፍተኛ ጥንቃቄ እንደ ሀገር የምንቀጥልባት ጊዜ መሆኗን እያንዳንዱ ምክትል በአንክሮ እንዲመለከት ፈልጋለሁ። ዓለም ላይ እየተፈጠረ ያለው አጠቃላይ ሾክ እንደኛ ያሉ ሀገራትን በጎናቸውም ካለፈ ያንሸራትታቸዋል። በኢኮኖሚውም፣ በዲፕሎማሲውም፣ በሌላውም መልክ እና ሰብሰብ ብለን በአዲስ እይታና አስተሳሰብ ነገሮችን መፍታት ቅድሚያ ሰጥተን ብንሄድ ጥሩ ነው። በሳይኮሎጂ በስነ ልቦና ኢንስቴሊንግ የሚባል ኢፌክት አለ። ይሄ ኢፌክት ችግርን በቀደመ እይታ፣ በቀደመ አስተሳሰብ፣ በቀደመ መንገድ ለመፍታት መሞከር ነው። ይሄ አሁን አያዋጣንም። አዲስ እይታ ያስፈልገናል። አዲስ ሀሳብ ያስፈልገናል። አዲስ መንገድ ያስፈልገናል። በዚያ መንገድ ብንሄድ
ተባብረን ሀገራችንን ለማጽናት ህዝቦች ለማቀራረብ ወደ ልማት ለመሄድ ስለሚያግዝ ነገሮቻችንን በሰከነ መንገድ በሐሳብ እና በአስተውሎት ብንመራ የሚሻል ይመስለኛል። ለምሳሌ መንግስት ኢትዮጵያን ሊበትን ይፈልጋል ወይም አንዳንዴም ይገነጥላል የሚባለው ሐሳብ በመደመር መንገድ ላይ ለማስቀመጥ እንደሞከርኩት እኛ ምን ፈልገው ከኢትዮጵያ ያለፈ ሚና የሚጫወት ትውልድ እንዲፈጠር ሐሳባችን በንግግር ሳይሆን በጽሁፍም በተግባርም የታየ ጉዳይ ነው። እዛ ጊዜ አናባክነው በግድ ኦሮሞዎች ተገነጥላላችሁ የሚል ስቃዩን ንተዋው አንገነጥልም ኢትዮጵያን ስለምንፈልጋት እሱን ትተን እንዴት በጋራ በኒው ኖርማል ተቀብለን ተግባብተን ሶሻል ኮንትራክት ኖሮን እንኖራለን ብለን ብንወያይ ነው የሚሻለው እንጂ እኔ ከወላይታ ተነጥሎ ከጉራጌ ተነጥሎ መኖር ለኔ ይጠቅማል ብዬ በፍጹም አላስብም። የሚያስብ ሰው ያለ አይመስለኝ። ይህንን ዘፈንተው አይጠቅመንም። አሁን ኢትዮጵያ የምትገነጠልበት ታሪክ አልፏል። አሁን እንዴት ነው በእኩል በዲሞክራሲያዊ መንገድ አብረን ተባብረን አገራችን የሚጨበጥ ውጤትን ሳንክድ የጎደለውን ነገር ደግሞ ሳናጋንን በልኩ እያነሳን እያረምን ብንሄድ ለጋራ ሀገራችን ይበጃል ይጠቅማል የሚል እምነትና ሐሳብ ነው ያለኝ። ከሰላምና መረጋጋት ጋር ተያይዞ የተነሳውን በዚሁ ብቋጭ ጥሩ ነው።